የምናራው 50 አመት ሙሉ ነው ኢንተሌክቹዋሉ ከዚህ በላይ መሆን ነበረበት ምሁሩ እኛ እኔን ጨምሮ እኛ ከዚህ በላይ መሆን ነበረብን አንደኛ ፕሪንሲፕል በግጭት ጊዜ የመጀመሪያ ሰለባ የምትሆነው እውነት ናት የምትሞተው እውነት ትሞታለች ተቃራሪ ወገኖች ሁለቱ ምንድን ነው የሚያደርጉት ሌላኛው ወገን ሰይጣን አርጎ መሳል አለባቸው ደጋፊ ለማበጀት እዛው ኢትዮጵያ ውስጥ እኛ ኢንተሌክቹዋል አሁን ይሄ ሁሉ ግድያ አንደኛ ኮምፎርት ኦፕሽን አለን እኛ በዚህ ምርጫችን መሰረት መውጣቱ ይቀላል ችግር ሲመጣ ያው ትወጣለ ትኖራለ ውጪ ከወጣ ደግሞ እንደነገርኩ ሁለተኛው ኤሌመንት ምንድነው ፖላራይዜሽን አለ አንድ ላይ ሼር አታረግም አንድ ቫልዩ ሼር ማድረግና ቆማለን የአማራ ኢንተሌክቹዋል ብቻ ይቆማል የኦሮሞ ኢንተሌክቹዋል ብቻ ይቆማል የትግራይ ኢንተሌክቹዋል ብቻ ይቆማል ከዛ ብቻ አንደኛውን በሪዜ ሌላውን በር ለማጥቃት ወገን ለማበጀት ተሞክራለ እንጂ እነዚህ ሶስቱ ለኔ የኢትዮጵያ ህዝብ ጣላቶች እንላቸው ኢንተሌክቹዋሎች የአማራ የኦሮሞና የትግራይ ኢንተሌክቹዋል ሶስቱ የኢትዮጵያ ህዝብ ችግሮች ተስማምተው አንድ ፎርሙላ ቁጭ ብለው ይቺን ሀገር እንርዳት እንዴት እንርዳ ብሎ ለመወያየት ፎርም የለም እንደምታዩ አንድም ቦታ ላይ ዛሬ የሆነ ስለ ሰላም ነገር የምታወራበት መድረክ የለም እንደየው ብሔር ተሰልፈ ደውቃው ግደለው ጨርሰው አጥፋው ደምስሰው ነው ሁሉም የማይገባን ነገር ግን በዚህ ሂደት ውስጥ ደምስሰንም አንደመስስም የሰው ልጅ አጥቀረስም የምናተርፈው ምንድነው ጥፋት ነው ሌላ ምን መለስበታለን አቶ ባይሳ በተቀሱት 50 አመት ከኢትዮጵያ ፖለቲካ ያልተለዩት ህዋቶችና ህዋቶች በቀጥታ ወይም በተዘዋዋሪ ለመሪነት ያበቋቸው ኃይላት ዛሬ አንዱ ሌላውን አሸባሪ ሁንታና ፋሽስት እየተባባሉ ደጋፊዎቻቸውን እያጋደሉ ነው። ተፋላሚ ኃይላት ተኩስ አቁመው ልዩነታቸውን በድርድር እንዲፈቱ ለሚደረገው ጥሪና ግፊት እስካሁን ቀና መልስ አልሰጡም። የጦርነቱ ጊዜም እየረዘመ የሚሞት የሚፈናቀል የሚራበው ህዝብ ቁጥርም እለት በእለት እየጨመረ ነው። የሰላም አማራጭ ከንግዲህ ይኖር ይሆን? ከድርድር ሌላ ሌላ አማራጭ የለም ይላሉ አቶ ባይሳ። ግን እንዴት ተለጠነው ዓለም መወያየት ከጓደኛ ጋር ሲሆን ድርድር ከጠላት ጋር ነው። መደራደር ማለት ደግሞ መሸነፍ ማለት አይደለም። ነገሩ ለህዝብ ሲባል ይሄ ለሚያልቀው ህዝብ ኤቭሪዴ ለሚሞተው ሰው ፎር ኖ ጉድ ሪዝን ኢትዮጵያኖች ከመጋደል መደራደር ይቻላል። ፎርሙላው ብዙ ነው። እሱ አስፈላጊ የሆነበት ጊዜ መቅረጽ ይቻላል የተለያዩ ኦፕሽኖችን። ግን እኔ ይሄ ጦርነት አሁን ባለበት ሁኔታ ላይ የውጪ አካል መጥቶ ሁለቱንም ፖላይት በሆነ ወይ ካላስገደደ በስተቀር አንዳቸው አንዳቸውን ሳንበርክኩ ሳጠፉ ባይሉም የለም እንደዚህ ነው ማረግ ያለባቸው። ያን ባህል ለመስበር የሚችል አካል ያስፈልጋል። ይሄ ደግሞ በኢትዮጵያኖች መካከል ዛሬ እንደማዩ አይታየኝም። ምናልባት ሂስቶሪካሊ ከኢትዮጵያ ጋር ግንኙነት ያላቸው አገራት ትንንሽ አገራት የጎረቤት አገራትን አፍሪካ ዩኒየንን እንደ ወደ ውጭ ሀገር ሳትድ ምናልባት ዩናይትድ ኔሽንስንም ጨምሮ ፎርሙላዎች ማዘጋጀት ይቻላል። ይህ እንግዲህ እንደነገርኩ ትልቅ አፕሂል ባትል ነው። ዳገትን መቧጠጥ ነው። ቀላል ነገር አይደለም። እስከዛ ግን አንፎርቹኔትሊ ህዝባችን ያልቃሉ ይከተላል ለነው። ሰላም ለኢትዮጵያውያን አሁን በርግጥ ሩቅ ናት። ለፈለጋት ግን ዛሬ ማስገም ከጀመረ መድረሱ አይቀርም። ባንድ ቆጥ ላይ ሁለት አውራ ዶሮ አይሰፍርም። አንዱን አስፋሪው ግን ብዙዎች ብዙ ጊዜ እንዳሉት አፈሙስ ሳይሆን የህዝብ ድምጽ መሆን አለበት። በጎራዴ ኖረ በጎራዴ ይሞታል እንዲሉ ነውና። ንጋሽ መሐመድ ነኝ። እስኪ ቸር ያሰማን በል። ነጋሽን ለዘገባው እናመሰግናለን። ወደ ሳምንታዊው የስፖርት ዘገባ ስናልፍ አዘጋጁ ማንተጋፍቶት ስለሺ አትሌቲክስ፣ እግር ኳስ፣ የመኪና ሽቅድምድምና ሌሎች ጉዳዮችንም ያስቃኘናል። አብረን እንከታተል። መልካም ቆይታ። ስፖርት
ጤና ይስጥልኝ አድማጮች እንደምን ቆይታችኋል? በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ብርቱ አጣብቂኝስ ገብቷል። አሰልጣኙን ማን ይተካቸው የሚለው ጥያቄም ተጠናክሯል። ማንቸስተር ዩናይትድ ባለፈው የፕሪሚየር ሊግ ጨዋታ በላይስተር ሲቲ 4-2 ከተረታ በኋላ ትናንት በሜዳው በሊቨርፑል የ5-0 ብርቱ ሽንፈት ገጥሞታል። ቼልሲ ተጋጣሚውን 7-0 አንኮታክቷል። በቡንደስሊጋው አሰልጣኙ በኮቪድ የተነሳ በሌሉበት የተጋጠመው ባየር ሚንሽን ዳግም ድል ቀንቶታል። በደረጃ ሰንጠረዡ ዶርትሙንድ በአንድ ነጥብ ይከተላል። ማክስ ፈርሽታፐን በፎርሙላ 1 የመኪናሽ ቅድምድም ሌዊስ ሃሚልተንን ዳግም ድል አድርጎታል። ትናንት ኢትዮጵያዊቱ አትሌት ለተሰንበት ግዴ ቫሌንሺያ ስፔን ውስጥ በግማሽ ማራቶን የሩጫ ፉክክር ክብረ ወሰን ሰብራለች፣ ታሪክም ሰርታለች። ዝርዝር ዘገባውን እናቀርባለን፣ አብራችሁን ቆዩ። አትሌቲክስ። ኢትዮጵያዊቱ አትሌት ለተሰንበት ግዴ ትናንት ቫሌንሺያ ስፔን ውስጥ በተከናወነው የግማሽ ማራቶን የሩጫ ፉክክር የዓለም ክብረ ወሰን በመስበር አሸንፋለች። በታሪክ ከ63 ደቂቃዎች በታች በመሮጥ ለድል የበቃችው የመጀመሪያዋ ሴት አትሌትም ተብላለች። ወጣቷ አትሌት ከዚህ ቀደምም በ5000ና 10000 ሜትር የሩጫ ውድድሮችም የዓለም ክብረ ወሰን ባለቤት ናት። ለተሰንበት ከ6 ወራት በፊት በኬንያዊቱ አትሌት ሩት ቼፕንጌቲች ኢስታንቡል ቱርኩስ ተይዞ የነበረውን የግማሽ ማራቶን ክብረ ወሰን 1 ሰዓት ከ2 ደቂቃ ከ52 ሰከንድ በሆነ ጊዜ በመግባት ከ1 ደቂቃ በላይ ማሻሻል ተሳክቶላታል። በዚህ ውድድር ሌላኛዋ ኢትዮጵያዊት የዓለም ዘርፍ የዋላ ሰው 63 ደቂቃ ከ51 ሰከንድ በመሮጥ የሁለተኛ ደረጃን ስታገኝ፣ ኬንያዊቷ ሼላ ቼፕኪሩይ ከዓለም ዘርፍ 1 ደቂቃ ከ2 ሰከንዶች ዘግይታ በሶስተኛነት አጠናቃለች። እዛው ቫሌንሺያ ከተማ ውስጥ በተመሳሳይ ርቀት በተደረገው የወንዶች የግማሽ ማራቶን ውድድር ደግሞ ኬንያውያን አትሌቶች ከአንደኛ እስከ አምስተኛ ተከታትለው በመግባት ገነው ወጥቷል። ኢትዮጵያዊው አትሌት ሙክታር ኢድሪስ 6ኛ በመሆን ውድድሩን አጠናቋል። እግር ኳስ። የባህር ዳር ስታዲየም ላይ በአፍሪካ እግር ኳስ ኮንፌዴሬሽን ካፍ የተወሰደው እርምጃ ፖለቲካዊ ነው ሲል የአማራ ክልል ወጣቶችና ስፖርት ጽህፈት ቤት አስታወቀ። የክልሉ ወጣቶችና ስፖርት ጽህፈት ቤት የስፖርት ግብአቶች ኃላፊ አቶ ባንታም ብላክ ሙላት ዛሬ ባህር ዳር ከተማ ውስጥ በሰጡት መግለጫ ካፍ በባህር ዳር ስታዲየም ዙሪያ የሰጣቸው አስተያየቶች አንዳንዶቹ ትክክለኛ ቢሆኑም ብዙዎቹ ግን ከእውነት የራቁ ናቸው፣ አንቀበላቸውም ብሏል። በጣም በርካታ ነጥቦች አሉ ማንቀበላቸው። ለምሳሌ እንውሰድ፣ መልበሻ ክፍሉ ደረጃውን የጠበቀ አይደለም። ይህን 44 ኢንተርናሽናል ውድድር እስክናደርግ ድረስ ካፍ ራሱ አክሴፕት ያደረገው መልበሻ ክፍል ነው። ይህንን ነው የማንቀበለው። አንዱ በመልበሻ ክፍሎች ውስጥ የሚገኙ መታጠቢያ ክፍሎች አነስተኛ ናቸው ይላል። 9 ሻወር ቤት አለ። ካፍና ፊፋ ሚኒማም ሪኳየርመንቱ 5 ነው። የመጫወቻ ሳር ሜዳን በተመለከተ የተባል ነው። ይህንን የመጫወቻ ሜዳ የተባል ነው ከአውሮፓ ሳር አምጥታችሁ እንደገና ትከሉ ነው፣ አልተቀበል ነው። ሁለተኛ ስቴዲየሙ በቂ ቪአይፒ ፓርኪንግ የለውም ነው የሚል 2.5 ኪሎ ሜትር አስፋልት አለ። ከኢትዮጵያ ወቅታዊ ሁኔታ አንጻር ግብጻዊው የክለቦች ፍቃድ ሰጪ ክፍል ስራ አስኪያጅ መሐመድ ሲዳት ስታዲየሙ ለጨዋታ ዝግ እንዲሆን ማስደረጋቸው ግለሰባዊ ተጽዕኖ ያለው እንደሚመስላቸውም ዳይሬክተሩ አክሎ ገልጧል። ግን ወቅቱ አይደለም ብዬ አስባለሁ። አንደኛ አገራችን ያለችበት ወቅታዊ ሁኔታ ይታወቃል። ኢትዮጵያ በምን ሁኔታ ላይ እንዳሉ ያውቃሉ። ስለዚህ ከግብጽ የመጣው የካፍ ኢንስፔክሽን ባለሙያ ይህን ታሳቢ ማድረግ ነበረበት ብዬ በግሌ አስባለሁ። ይህንን ኢትዮጵያ ያለችበትን ወቅታዊ ሁኔታ ማሰብ ነበረ። ይህ ስቴዲየም በእርግጠኝነት አፍሪካ ውስጥ ካሉ ስቴዲየሞች የሚያንስበት ምንም ምክንያት ስለሌለ ሌሎቹ የተሰጡ ኮሜንቶችን ተቀብለን ማለት ነው። ለባህር ዳር ስታዲየም ቁሳቁስ ማሟያና ያልተስተካከሉ ስራዎችን ለማከናወን 2 ቢሊዮን ብር ከፌዴራል መንግስት ቢጠየቅም እስካሁን ተግባራዊ ምላሽ እንዳልተገኘም አብራርቷል። ወንበር መግጠም አለባችሁ፣ የማታ ማጫወቻ መብራት እሱን መትከል አለባችሁ፣ ሳውንድ ሲስተም ማሟላት አለባችሁ፣ ስኮርቦርድ የውጤት መግለጫ እሱን ማሟላት አለባችሁ፣ በተመሳሳይ ደግሞ ጃያንት ስክሪን ቦርዶች አሉ እነሱን ማሟላት አለባቸው የሚል በየጊዜው ካፍ ኮሜንቶችን ለኢትዮጵያ እግር ኳስ ፌዴሬሽን፣ ኢትዮጵያ እግር ኳስ ፌዴሬሽን ደግሞ እንድናሟላው ወደ እኛ በየጊዜው ይልክ ነበር። እነዚህ በጣም ትልልቅ ሂውጅ የሆኑ ስራዎችን ለመስራት የክልሉ መንግስት አልቻለም። ያልቻለበት ዋናው ምክንያት ምንድን ነው? ከክልሉ አቅም በላይ ነው። የአማራ ክልል መንግስት እስካሁን ለስታዲየሙ ግንባታ 700 ሚሊዮን ብር ወጪ ማድረጉን የባህር ዳሩ ወኪላችን አለም ነው መኮንን የላክልን ዘገባ ይጠቁማል። ባህር ዳር ስታዲየም በካፍ ከታገደ በኋላ የኢትዮጵያ ብሔራዊ የእግር ኳስ ቡድን የዓለም ዋንጫ ማጣሪያ ጨዋታውን ከአገር ውጭ ለማድረግ ተገዷል። በዚህ መሰረት ከጋና ጋር ያለውን ቀጣይ ግጥሚያ ደቡብ
ደቡብ አፍሪካ ኦርላንዶ ስታዲየም ለማድረግ ፌዴሬሽኑ ከደቡብ አፍሪካ እግር ኳስ ፌዴሬሽን ጋር መስማማቱም ተዘግቧል። በሌላ የእግር ኳስ ዜና የኢትዮጵያ ሴቶች ብሔራዊ የእግር ኳስ ቡድን ለአፍሪካ ዋንጫ ቅድመ ማጣሪያ የመልስ ጨዋታውን ነገ ከቀኑ 10 ሰዓት አበበ ቢቂላ ስታዲየም ውስጥ ያደርጋል። በሞሮኮ አስተናጋጅነት ለሚካሄደው የአፍሪካ ዋንጫ ለማለፍ በቅድመ ማጣሪያ ውድድር ኡጋንዳ ካምፓላ ላይ የመጀመሪያ ጨዋታቸውን ያደረጉት ሉሲዎቹ 2-0 በሆነ ውጤት መሸነፋቸው አይዘነጋም። ሉሲዎቹ በነገው ጨዋታ ጥሩ ድል እንዲገጥማቸው እንመኛለን። ፕሪሚየር ሊግ። በእንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ ላይ በተከናወኑ የእግር ኳስ ግጥሚያዎች አስደማሚ ውጤቶች ተመዝግቧል። ቼልሲና ሊቨርፑል ተጋጣሚዎቻቸውን ድባቅ መቷል። ቼልሲ ቅዳሜ ዕለት ባደረገው ግጥሚያ ኖርዊች ሲቲን የ7-0 እጅግ አሸማቃቂ ሽንፈት አከናንቧል። በለቱ ማሶን ማውንት 3 ግቦችን ከመረብ በማሳረፍ ሄትሪክ ሰርቷል። በበነጋታው ትናንት ደግሞ ሊቨርፑል ሊቆ በታየበት ፍልሚያ ማንቸስተር ዩናይትድን በሜዳው 5-0 ኩም አድርጎታል። መሐመድ ሳላህ ኦልትራፎርድ ሜዳ ውስጥ 3 ግቦችን ከመረብ በማሳረፍ ከ18 ዓመታት ወዲህ የመጀመሪያው ተጫዋች ሆኖ ታሪክ ሰርቷል። ናቪኬታ ለሊቨርፑል የመጀመሪያውን ግብ ከመረብ እንዲያሳርፍ ያመቻቸውም መሐመድ ሳላህ ነው። ከአምስቱ ግቦች አንዱ የዲዮጎ ጆታ ነው። ሊቨርፑል በኦልትራፎርድ ድሉ የናቪኬታና ጄምስ ሚልነርን በጉዳት መውጣት መጠነ ኛ ቅሬታ ሳያሳድርበት አልቀረም። ጄምስ ሚልነር ማንም ሳይነካው ሜዳ ላይ እግሩ ተሸማቆ ተቀይሯል። ናቢኬታ ግን ተቀይሮ በገባው ፖል ፖግባ በመጥፎ ሁኔታ ጉዳት ደርሶበት በቃሬዛ ወጥቷል። ፖል ፖግባም በቀጥታ ቀይ ካርድ አይቶ ከሜዳ ተሰናብቷል። በእርግጥ ከሜዳ ሲሰናበት 30 ደቂቃ ቢቀርም ሊቨርፑል አስቀድሞ 4 ግቦችን አስቆጥሮ ነበር እና ማንቸስተር ዩናይትድ በ10 ተጫዋቾች ከመከላከልና 5-0 ከመሸነፍ ውጪ ምንም ማድረግ አልቻለም። አንድ ነገር ግን የሚቻል ይመስላል። ተደጋጋሚ ሽንፈት ያስተናገዱት የ48 ዓመቱ አሰልጣኝ ኦሌ ጉናር ሶልስካየር የመሰናበታቸው ጉዳይ ለብዙዎች ያ ሳይታለም የተፈታ ነው። ከወዲሁ ታዲያ እሳቸው ማን ይተካ ለሚለው የተለያዩ አስተያየቶች እየተሰጡ ነው። ከዚነዲን ዚዳን እስከ አንቶኒዮ ኮንቴ፣ ከማውሪሲዮ ፖቺቲኖ እስከ ኤሪክ ቴንሃግ ብሎም ብሬንዳን ሮጀርስ ወደ ኦልትራፎርድ ቢመጡ የሚሉ መላምቶች እየተሰሙ ነው። ሪያል ማድሪድን በሻምፒዮንስ ሊግ ለሶስት ጊዜያት ዋንጫ ለማንሳት ያበቃው የ49 ዓመቱ አሰልጣኝ ዚነዲን ዚዳን ግን ውጥረትና ጭንቀት ባለበት ሁኔታ ወደ ማንቸስተር ዩናይትድ እንደማይመጣ የፈረንሳይ መገናኛ አውታሮች ዘግበዋል። በዚያ ላይ ዚነዲን ዚዳን የፈረንሳይ ብሔራዊ ቡድንን ወደፊት ሊያሰለጥን ነውም እየተባለ ነው። የሌሎችም አሰልጣኞች ጉዳይ ገና ያለቀለት አይደለም። ሆኖም ማንቸስተር ዩናይትድ አዲስ አሰልጣኝ እንዲያመጣ ግፊቱ አይሏል። ሌላው ቀርቶ የ36 ዓመቱ ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ አጥቂነት ወደ አሰልጣኝነት እንዲሸጋገር የሚጠይቁ ደጋፊዎች ተበራክቷል። በእርግጥ ሮናልዶ የአሰልጣኝነት ልምድ የለውም እና ምናልባት መጀመሪያ በሌላ አሰልጣኝ ስር ሆኖ ልምምድ በማድረግ ወደፊት የማንቸስተር ዩናይትድ ደጋፊዎችን ፍላጎት ያሟላ ይችል ይሆናል። ቡንደስሊጋም በጀርመን ቡንደስሊጋ የሳምንቱ መጨረሻ ግጥሚያዎች ባየር ሚንሽን ቅዳሜ ዕለት ሆፍንሃይምን 4-0 በማሸነፍ በደረጃ ሰንጠረዡ መሪነቱን አስጠብቋል። ለሁለት ጊዜያት ጸረ ኮሮና ክትባት ተከትበው በኮቪድ መያዛቸው የተገለጠው ጀርመናዊ አሰልጣኝ ዩሊያን ናግልስማን በሌሉበት ባየር ሚንሽን ለሁለተኛ ጊዜ ለድል በቅቷል። ቀደም ሲል በሻምፒዮንስ ሊግ ቤኔፊካን 4-0 ባሸነፉበት ጨዋታም አሰልጣኙ በኮሮና የተነሳ ሊዛቦን ሜዳ ውስጥ የተወከሉት በረዳቶቻቸው ነበር። 21 ነጥብ ይዞ ከባየር ሚንሽን በአንድ ነጥብ ዝቅ ብሎ የሚገኘው ቦሩሲያ ዶርትሙንድ አርሜኒያ ቢሌፌልድን በሜዳው 3-1 አሸንፎታል። በስፔን ላ ሊጋ ትናንት ከአትሌቲኮ ማድሪድ ጋር 2-2 በመውጣት ነጥብ የተጋራው ሳን ሰባስቲያን በ21 ነጥብ በአንደኛ ደረጃ ላይ ይገኛል። ባርሴሎናን ትናንት 2-1 ያሸነፈው ሪያል ማድሪድ አንድ ተስተካካይ ጨዋታ እየቀረው በሳን ሰባስቲያን በአንድ ነጥብ ይበለጣል። ትናንት ሌቫንቴን 5-0 ያሸነፈው ሴቪያ ነጥቡን ከሪያል ማድሪድ እኩል 20 ደርሷል። ሪያል ማድሪድም እንደ አትሌቲኮ ማድሪድ አንድ ተስተካካይ ጨዋታ ይቀረዋል። አትሌቲኮ ማድሪድ፣ ቤቲስና ኦሳሱና 18 ነጥብ ይዘው በግብ ክፍያ ከአራተኛ እስከ ስድስተኛ ደረጃ ላይ ይገኛሉ። ዛሬ ማታ ጌታፌ ከሴልታ ቪጎ ጋር ጨዋታ አለው። የመኪናሽ ቅድምድም
በፎርሙላ 1 የመኪና አሽከርካሪም የብሪታንያው አሽከርካሪ ሌዊስ ሃሚልተን ዳግም ሽንፈት ገጥሞታል። በትናንቱ የዩኤስ ግራንድ ፕሪሽ ቅድምድም መሪነቱን የጨበጠው የሬድ ቡል አሽከርካሪው ማክስ ፈርሽታፐን ነው። የመርሴዲስ አሽከርካሪው ሌዊስ ሃሚልተን በትናንቱ ውድድር የሁለተኛ ደረጃን አግኝቷል። በአጠቃላይ ነጥቡም ማክስ ፈርሽታፐን ባንስተኛ ልዩነትም ቢሆን መሪነቱን ጨብጧል። 275 ነጥብ ያለው ሌዊስ ሃሚልተን በማክስ ፈርሽታፐን በ12 ነጥብ ይበልጣል። አድማጮች የስፖርት ጥንቅራችን በዚሁ ይደመደማል። ማንተጋፍቶት ስለሽ ነኝ። መልካም ጊዜ። ጤና ይስጥልኝ። ማንተጋፍቶት ስለሽን ለስፖርት ጥንቅሩ አመሰግናለሁ። አድማጮች ስርጭታችንን ከማብቃታችን በፊት ርዕሰ ዜናዎቹን አስደምጣለሁ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ገዢው ፓርቲ